አንድ ዘፈን ለአንተ መጻፍ አለብኝ ብሎ ስራዬ ብሎ ተጨንቆ በደንብ አስቦበት የሰራው ዘፈን ነው። ሰው ልክ ዘጠናዎቹ ብሎ እንደሚያስበው ሁሉ እኛም ብዙ የምንወደው ጊዜ ነበረ። ፍርድ ቤት ከመቆም ይልቅ ወደ ማማከር አዘንብያለሁ። ራሴን ወይም ችሎታዬን በደንብ ለመሸጥ ትግል አላደረግኩም እንደ ሌሎቹ ጎበዝ ነጋዴዎች ብዬ ነው የማስበው። ቴዎድሮስ ሙሲሳ እባላለሁ። ድምፃዊ ነኝ። የሳምንቱ የመሰንበቻ ፕሮግራም እንግዳ ነኝ። ቴድሮስ ሙሲሳ በጣም አመሰግናለሁ እንግዳይ ስለሆንክ። እንኳን ደህና መጣህ። እንኳን ደህና ቆያችሁኝ። እኔም አመሰግናለሁ። ከአልበም በኋላ በሰራሃቸው ነጠላ ሙዚቃዎች ተገናኝተናል። ነጠላ ያምርብህም ልበል አልበም ስላስለመድክ? ያምርብኛል ብዬ ነው እንግዲህ እኔ የመጣሁት። ያው ምንድን ነው በአልበም የለመድናቸው አልበም ነው። ልክ ነው፣ በአልበም ነው የተለመደው። ግን አሁን ነጠላ ዜማ መስራት ፈልጉ ሳይሆን ሰዋሰው የሚባለው ድርጅት ዘፈኖችን ስትሪሚንግ ለመስራት ራሱን እያስተዋወቀ ስለሆነ እያንዳንዱ አገሪቱ ያለ ድምፃዊ እየሰራ እንዲሰጠው ሁለት ሁለት ዘፈኖች ባቀረበልን ጥሪ መሰረት ለዛ የተሰሩ ስራዎች ናቸው እንጂ ሲንግል ተብለው ታስበው አይደለም። ወድጄሽ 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 የመጨረሻ አልበም እንግዲህ መልኬን ጨምሮ በጣም ቆንጆ ቆንጆ ስራዎች የተካተቱበት አልበም ነው። ከዛ ቀደም ብሎም እንግዲህ ተወዳጅ የሆኑ ሶስት አልበም አለ። ሶስት ልጆች እንደማለት ነው አይደለ? አልበሞችን እንዴት ነው የምታያቸው? ከአመታት በኋላ ስትሰማቸው አንዳንድ ስህተቶች ለእናንተ ይታይና ለእኛ ሙሉ ይመስለናል። እንደዚ አይነት ነገር ይሰማሃል? እንግዲህ አዘፋፈንህ ላይ ጊዜ እየጨመረ በሄደ ቁጥር አዘፋፈንህ እየበሰለ እየበሰለ እየተሻሻለ ነው እና የሚሄደው የምትሰማው አንዳንድ ነገር ይኖራል። ግን ያን ያህል ጎልቶ አይ የምለው ነገር አልገጠመኝም። ስሰማቸው ዘፈኖች አሁንም ደስ ይሉኛል። ከእድሜ ጋር ደግሞ እየጨመርክ ስትሄድ በፊት በቀላሉ የምትላቸው አሁን በቀላሉ የማትላቸው ኪዎች ስለሚኖሩ እሱም ያለህበትን ደረጃ ያስታውሳል። ኤልያስ ከዳግማዊ ኃይለ የሰራችሁት አልበምን ብናነሳ ደስ ይለኛል። ቅዳሜ ማለት ነው። በጣም ከሚወደዱ ሙዚቃዎች መሃል አንዱ ከኤልያስ የሰራችሁት ወርቁ ዜማ በጣም ቆንጆ ሬጌ ነው አይደለ? ሬጌ ያንተ አዘፋፈን ሐሳቡ ደስ ይላል። እጅግ በጣም በጥሩ መንገድ የተሰራ ሙዚቃ እንደሆነ ስሰማው ተሰምቶኛልና እናውራበት እስቲ። በጣም ጥሩ። ግጥሙንም ዜማውንም የሰራው ኤልያስ መልካ ነው። ያቀናበረውም እሱ ነበረ። እጅግ በጣም ደስ የሚል ዘፈን ነው። ብዙ ሰዎች እንደውም ይሄ ዘፈን የኢዮብ ይመስል ነበርኩ ይላሉ። ምክንያቱም ኢዮብ የሚዘፍናቸው አይነት ስታይሉ የኢዮብ አልበም በተሰራበት ሰሞን የተሰራ ዘፈን ስለሆነ እንደዛ አይነት ስሜት አለው ይመስለኛል። ገባኝ ዛሬ ልቧ እንዳዘነብኝ ሳይ ሰማኝ ኖሯል ሲያወራልኝ ሳይቆም ረቁር ጆሮ አይሰርብኝ። ኤልያስ በጣም በቃ በፍቅር አንድ ዘፈን ለአንተ መጻፍ አለብኝ ብሎ ስራዬ ብሎ ተጨንቆ በደንብ አስቦበት የሰራው ዘፈን ነበር አስታውሳለሁ። እጅግ በጣም የሚወደው ዘፈን ነው ለእኔም ወርቁን ዜማ። ሁልጊዜም አሁን እንደውም ቅርብ ጊዜ ሰነድ ሳገላብጥ ግጥሙን ሀ ብሎ ሲጀምር በእጁ የጻፋቸው ድራፍቶች ሲያነሳ ሲጥል የጻፋቸውን ነገሮች ቀልዶች ከግጥሙ ጎን የሚጽፋቸው ቀልዶች እንደ ማስታወሻ ስንስቅበት የነበረው ነገሮች ሲስላቸው የነበሩ ነገሮች ካጠገቡ እሱን ሁሉ አይቼ እንደው በጣም አዝኜ ነበረ። የነበረንን መልካም ጊዜ አስታውሶኝ እና በጣም የምወደው እጅግ በጣም ጣፋጭ ዘፈን አስገደድ ኳትኔው ጮሃ እንድትናገር እሷ እንደደለች ተጎድታለች የምር ሳትናገር መውደዷን እንዲሁ ከፊቷ ላይ ብቻ የምታሳይ ወይም እንድንረዳት የምትጠብቅ አይነት ልጅ ነች። ሳትናገር ዝምታዋ የሚጮህ አይነት ሴት ጥሩ አድርጎን የቀረጸው እና በጣም ያስደስተኛል። የሚጽፋቸው ነገሮች እውነት ልዩ ነበሩ። ኤልያስ ቴዲ ሙሲሳ በኢትዮጵያ ሙዚቃ ውስጥ እንግዲህ ዘጠናዎቹ ላይ ከመጡ ድምፃኖች መካከል ከምንጠቅሳቸው አንዱ ነ የመጀመሪያ አልበምህም እንግዲህ ዘጠናዎቹ አጋማሽ ላይ ነው የወጣው ጋዜጠኛው አዚመህልን አለኛ እድለኛን እናመሰግናለን። በኢትዮጵያ ጋዜጠኞች ስም ነው አመሰግነ። ስንት ጋዜጠኛ ጓደኞች አሉ?
በእውነትኔ ጋዜጠኛ ጓደኞች ምንም የሉኝም። ጆርናሊዝም የሚያስተምር አንድ ጓደኛ ብቻ አለኝ። ጓደኛዬ ዩኒቨርሲቲ ሌክቸረር ነው። አሁንም ኃይለ ጊዮርጊስ ማሙ ይባላል። እንዴ ኃይለ ጊዮርጊስ ማሙ እኮ እኔን ያስተምሩኛል። አስተምረዋል። ኦኬ። ፒላቶስ አይደለ? ፒላቶስ ያ አብረን ያደግነው ከእድሜያችን ከአምስት ዓመት በታች ሆኖ ጀምሮ እስካሁን ድረስ ጓደኛሞች ነን። አብረን ነው የኖርነው። አብረን ያደግነው ወንድማማቾች በለን እንግዲህ። በቤት ስሙ ነው በልጅነት አብረን እንጠራበት በነበረው ስሙ ነው የምናውቀው። ቲቲ ማሞ ነው የምንለው እኛ። አዎ እናንተ ኃይለ ጊዮርጊስ ጋሼ ኃይሌ ልትሉ ትችላላችሁ። እኛ ቲቲ ማሞ ነው የምንለው። ዓለም እንዴት አደርሽ እንደምን ከርምሻል ረጋ የአሜሪካና የኢራቅ ጦርነት ውስጥ የነበሩ መከራዎች ህዝቡ ላይ፣ ህፃናት ላይ፣ ሴቶች ላይ፣ ሽማግሌ አሮጊቶች ላይ ደርስ የነበሩ መከራ ይዘግቡ የነበሩ ጋዜጠኞችን እዛ ትርምስ ውስጥ ደጋግሜ አይ ስለነበረ በዛ ምክንያት ነው ጋዜጠኛው የሚለውን ዘፈን ልጽፍ የቻልኩት። ጋዜጠኛ ሳነብ ነበር። አሁን ጊዜው ጥሩ ነው አይደለ? አስተያየት ለመስጠት የተለያዩ አማራጮች ስላሉ ማህበራዊ ሚዲያው ዩቲዩብ ላይም በሌሎች መንገዶች ሐሳብ በቀላሉ ታያለህና ብዙ ሰው ሲመለከት በቃ 90ዎቹ ላይ ትውስታችን ነህ ብዙ ማንረሳቸው ነገሮችን ሰተህናል በሚል ይሄ ጋዜጠኛው አልበም ላይ ተካተቱ የጎረቤት ልጅንም ሆነ ራሱ ጋዜጠኛውንም ሌሎች ስራዎችንም ሲያነሱ ነበር። እሱ ዘመን በጣም ጥሩ የሙዚቃ ጊዜ ይመስለኛል። በጣም አዳዲስ ድምጻኖች ጥሩ አልበሞች ይወጡበት ጊዜ ነበር። የኮፒራይት ችግሩም እንዳለ ሆኖ ግን እሱን ጊዜ እስቲ እናስታውስ። ያ እኛም እንግዲህ የማንረሳው ዘመን ነው። እኔም አሁን ቁጭ ብዬ እዚህ አንተ ስታነሳው ወይም ሰዎች ሲያነሱት በጊዜው የነበረውን ዘመን ወደኋላ ሳስበው ደስ የሚል ጊዜ እንደነበረ ነው የማውቀው። ከሲዲ በካሴት ይታተማል፣ ቪዲዮ ይሰራል፣ በቪኤችኤስም በተገኘው በተለያዩ ካነን ካሜራዎች የሚቀረጽ ነበር። በወቅቱ የነበረውን የስቱዲዮ ሁኔታ ታስታውሳለህ። እነ ዳግማዊ አሊን እነ ኤልያስ መልካን ታስታውሳለህ። እነ ጥበብ ወርቅዬን ማስታወስ የማይቀር ነው። ታምራት ደስታን ታስታውሳለህ። እነ አብዱ ብዙዎቻችን አንድ ስቱዲዮ ነበር። አሁን በእኔ ጊዜ ዳግማዊ አሊ ጋር ነበር አልበም የተሰራው። ጥበቡ፣ አብዱ፣ ኪያር፣ ጸደንያ እዛ ነበር የነበረው ስቱዲዮ ታምራትን ጨምሮ። እና ምን አይነት ድባብ እንደነበረ ቀብና አካባቢ የነበረች አንድ ትንሽ ስቱዲዮ የዳግማዊ አረሳትም። ሳቅ ጨዋታው፣ መቀላለዱ፣ ልጅነቱ፣ ሌላውም ነገር እንደው ስታስበው በጣም ጊዜው ምን ያህል ፈጥኖ ሄዶ ይሄን ያህል ዘመን ዘጠናዎቹ ተብሎ አሁን ሩቅ እንደሆነ አይነት ነገር ሆኖ ሲነሳ ይገርመኛል ጊዜው በምን ፍጥነት አምልጦ እንደሄደ። 15 ዓመት በላይ ሆነ ኦልሞስት። የስቱዲዮ ሰዓት አንዳንዴ ሲዛባ ምንበሳጨው፣ ምናወራው፣ ምንናደደው፣ ምንስቀው ነገር ሁሉ አስታውሰዋለሁ። ኮንሰርቶች በየቦታው ሲዘጋጁ በየስቴጁ እየሄድን የምናቀርበው ምን ይመስል ነበረ የነበረውን ሁኔታ ሁሉ አስታውሳለሁ። እና ያው በጣም ጥሩ ትዝታ ነው ያለ ሰው ልክ ዘጠናዎቹ ብሎ እንደሚያስበው ሁሉ እኛም ብዙ የምንወደው በጣም ብዙ የምንወደው ጊዜ ነበረ ያሳለፍ። ጓደኞች እስቲ ምከሩ ከሙዚቃ ውጪ የህግ ሙያ ውስጥ እየሰራህበት ነው በደንብ ሙዚቃው የሚይዝበት ወይም ደግሞ ተጽዕኖ የሚፈጥርበት አጋጣሚ አይኖርም? ያ ሞር ወደ ማማከሩ አዘንብያለሁ። ሞር ፍርድ ቤት ከመቆም ይልቅ ወደ ማማከር እና አውት ኦፍ ኮርት ሴትልመንት ላይ መስራት ከፍርድ ቤት ክርክር ውጪ ሰዎችን በማስማማት ነገሮችን ወደ መለየት ወደ ማግባባት ስራ ማለት ነው። ሞር ወደዛ። ከዛ በተረፈ ወደ ማማከሩ አዘንብያለሁ። ትልቅ ኬዝ ሲገኝ አንዳንድ ጊዜ እሄዳለሁ፣ በጣም አንዳንድ ጊዜ እንጂ እንደ ድሮ ቶሎ ቶሎ ፍርድ ቤት እምሄድ አልሆነም። ለምን? ሌሎች ስራዎችም ስለጨመርኩ በግሌ የምሰራቸው ሞር የሚይዙኝ ስራዎች ስላሉ ወደዛ ዘንብያለሁ። የፍርድ ቤት ጉዳይ ለሚመጡ ኬዞች እኔ ለግጥምና ዜማ በተለይ ለግጥም ጥሩ ሀሳብ የሚሆን ይመስለኛል። እንዲህ ሆኖ የሰራሁ አለ ግጥምም ዜማም ትሰራለ ብዬ ነው። ያ እንግዲህ ፍትህ የሚል አንድ ዘፈን አለኝ። ሲንግል ሆኖ ለቀኑ ብዙ አልገፋ ነውም እንጂ አለ። ሌሎች ብዙ ታሪኮች ይነሳሉ፣ ግን ሞር እዛ አካባቢ የምታየው ነገር ከሀዘን ከብስጭት ከብሽቀት ከምናምን ጋር የተያያዙ ስለሆኑ ብዙም ኢንተረስት አያገኝም ከዘፈን ይልቅ
لفيلم يهونو بزو هساوه جيجينيان تاريكو شو جيج بتام بزو تاريكو جيجينيان استاي سملكت نبر اندالكو ليهيت ياله دمز كالاچو يهوني دمز قلماچو ليو كميبالوت دمز انوش محل انغدي تمدباله 3 البوم وسرتحال يهنن يا موسيقى قمهن سراوچهن من يحلو ترفتوتال بلا تحسباله موسيقى لمي ادمطاو سو متسراو لادماچو سلهونا ياو انغدي اني منالبات راسين ويم تشلوتاين بدن بلمشط تغلال ادركو اند ليلوچو غوبز ነጋዴዎች ቢየኑ ማስቡ ጥሩ ፕሮሞተሮች ቢኖሩ ኖሮ በጣም ደስ ይለኝ ነበር። የኔን የሥራ ውጤት ወይ የኔን የድምጽ ሁኔታ ወይ የኔን የሙዚቃ ሥራዎች ጥሩነት የተረዱት ይሄን ያህል ናቸው ብዬ መገመት ባልችልም መሆን ያለበትን ያህል ግን ሆኗል ብዬ አላስብም። መድረስ የነበረብኝ ቦታ ላይ ደርሻለሁ ብዬ ግን አላስብም። ሥራዎች ጥሩ ቢሆኑም በፕሮሞተር እጦት ምክንያት ወይም ደግሞ የኛ ሀገር የሙዚቃ አሻሻጥና ካሄድ ጉዳይ ብዙ ጊዜ የግሩፕ ፓኝነት ስሜት የሚታያል። በግሩፕ ወይም በሆይ ሆይታ እዛ ላይ ብቻ ነግዶ መከበር ወይም ደግሞ የሆነች ነገር አግኝቶ ለመሸሽ የሚፈልጉ ሰዎች ብዙ ጊዜ ካኒባላይዝ ስለሚያደርጉት የትም ሳይደርስ ወይም ረጅም መንገድ ሳይሄድ መሃል ላይ የሚቀር የኔ አይነት ብዙ ሥራ አለ። የኔም እንደዛ ከሆነ መሃል ነው ብዬ ነው የማስበው። በትውቅ በኮኔክሽን በምናምን በምናምን ክለብ አካባቢ በመስራት ባለመስራት እንዲህ እንዲህ እዛቸው አካባቢ የምትገኘውን ነገር ብቻ ለቀም ለቀም አድርጎ ዞር የሚሉ ሰዎች ስለሆኑ በአብዛኛው የዚህን ኢንዱስትሪ ጉዳይ የሚያሾሩት እንግዲህ እኔ ደግሞ እዛ አካባቢ ብዙም ስለማልገኝ ወይም ስለሌለው ወደ ኋላ ቀርቼ ይሆናል ብዬ አስባለሁ። የሥራን ጥራት በተመለከተ ግን ጥሩ ሥራ በመስራት ደረጃ ግን የተሻለ እንጂ ያነሰ ሥራ ሰርቼ አላቅም ብዬ ነው የማምነው። የበዙ ጓደኞች የህግ ባለሙያዎች ናቸው ወይስ ሙዚቀኞች? ከንግግር ተነስቼ ነው ጠይቀ። ኦኬ። በዙሪያ ማን ይበዛል? በዙሪያ የህግ ሰው እኩል በኩል ማለት ይቻላል እንጂ እኩል በኩል ማለት ይቻላል። እንደ ሁኔታው ከህግ ባለሙያዎቹ ጋር ይልቅ ቶሎ ቶሎ እገናኛለሁ፣ ከሙዚቀኞቹ ጋር ደግሞ አልፎ አልፎ እገናኛለሁ። ለምንድን ነው የማነሳለው? ያው ሙዚቀኛ ስትሆን የበለጠ በጣም ቅርበት ሙያውም ይጠይቀው አይነት ቅርበትና የበለጠ ጊዜ ማሳለፍ የሚያስፈልግ ይመስለኛል። እንደዛ አይነት ነገር ስለምሰማም ስለማይም ነው ይሄ። አዎ ችግሩ ምንድነው? የኔ ምሽት ላይ ክለብ ስለማልሰራ የምሽት ሰው አይደለሁም። አብዛኛው ሙዚቀኛ ደግሞ የምሽት ሰው ነው። ቀኝተኛሉ፣ ማታ ስራ አላቸው። እኔ ክለብ ስለማልሰራ በኦፊስ አወር ስራ እንሰራና 11 ሰዓት 12 ሰዓት ወደ ቤት ይገባለሁ። በቃ ማታ ቤቴ ነኝ እኔ። ስለዚህ ከብዙዎቹ ጋር የመገናኘት እድሌ የመነመነ ነው። በተለያየ ኦኬዥን ካልሆነ አንገናኝምና እዛ ሰርክል ውስጥ ፔንትሬት አድርጌ የሚያገኙትን ለማግኘት የስራ እድሉንም እዛ አካባቢ የሚፈጠረውን ለመያዝ ምናምን ብዙም አልሆነልኝም ይመስለኛል። ግን ብዙም ይቆጩ ሰዎች አሉ። ይህን የመሰለ ስራ እንዲሆኑ እንዳይቀር ሳይሰማ እንዳይቀር ምናምን የሚሉ ሰዎች ብዙ አሉ ከያቅታቸው። ግን እንዳልኩ ነው በጥቂት እዛ አካባቢ ሊውሉ በሚችሉ ወይም እዛ ጋር ቀረቤታ ባላቸው ውስን ፕሮሞተሮች እጅ ያለ ነገር ስለሆነ ምሽት ላይ ወዲያ ወዲህ ካላልክ ከሰዎች ጋር ተገናኘ መረሳትም አለኩ። እንደውም ስሜ ጥሩ ነው ከርሟል፣ እንደ መራቄ ስሜ እንደውም ከርሟል አልተረሳም። የልጅነት መልኬና ፈቀኝ አላፈቅዳሚ ሰው ሚስመኝ ሁሉ ሲል የማን ነው ቆንጅዬ እደግ ለማምንዬ የልጅነት መልኬና ፈቀኝ ሁሉ ዳበስ አርጎ የሚስመኝ ለመሆኑ ወዴት ነው ቤቱ እስቲ ደግላ ወደ አዲሱ ስራ ለመለሰህ ወድጀሽ እንዲሁም ደግሞ ሲኞሪና ሁለት ሙዚቃ ይዘመታል። የመጀመሪያው ቀኝት ላይ ትኩረት አድርጎ የተሰራ ነው። ይሄኛው ደግሞ ዘመናዊ ሙዚቃ ነው ሲኞሪና። ቅድም እንዳልከው ነው የሙዚቃ አቀራረብ መንገዱ ተቀይሯል። አሁን ሲዲ ካየው ነው ቆየሁኝ። ዘመኑን ለመምሰል እየተሞከረ ይመስለኛል። ያው እንግዲህ ዘመን
ቴክኖሎጂ እየቀደመ ሲሄድ ምንም ማድረግ አትችል ትገደዳል ባይ ዘ ዌይ እንደ ሰዋሰው አይነት ድርጅቶች በጣም ሊመሰገኑ ነው የሚገባቸው የኛ ሀገር የሙዚቃ ኢንዱስትሪ ጉዳይ እያከተመ በጣም እየጠፋ ሊሄድ ሲደርስ ወደ ማቆጥቆጥ የመጣ ድርጅት ስለሆነ ሰዋሰውን ማመስገን በጣም ያስፈልጋል አንድ ወቅት ላይ በጣም ሙዚቀኛው አካባቢ ይሄ ኮፒራይቱ ጉዳይ የፈጠረው ምሬት ስለነበረ ወደ እንዲህ አይነቱ መንገድ ለመምጣት ፍላጎት ነበር ግን ደግሞ አለመግባባቶችም ነበሩ አሁን ሙዚቀኛው አካባቢ መግባባት ስለነበረ ነው ምክንያቱም አስተውሳለሁ ቴዲ እናንተ የሆነ ቡድን ላይ ነበራችሁ የተወሰነው ደግሞ ሌላ ነበርና እንደውም ብዙ ለሁለት አይነት የሚል ነገር ሰምቼ ነበር ምክንያቱም እናንተ ስታራምዱት የነበረው አቋም ስለነበርና አሁን አንድ ሆኗል ሙዚቀኛው እንግዲህ ሳይወድ በግዱ ተቀራርቦ መስራቱን ይመርጥ ይሆናል ብዬ አስባለሁ አሁን ያለበትን ሁኔታ እንዲህ ነው ብዬ መናገር ባልችልም ግን መረበሹን ያን ሰሞኑን ትርክ ተቀዛቅዟል ምንድነው የሮያልቲ ጉዳይ ነበርኩ ሲያጨቃጭቅ የነበረው ሮያልቲ ነገም ሊከፈል የሚችል ነው ትናንትም መከፈል ይችል የነበረ ገንዘብ ነው ማንኛውም ሰው ወይ ማንኛውም ድርጅት ከኪነ ጥበብ ውጤቶች የሚያገኘው ገንዘብ ካለ ከዛ ላይ ተገቢ የሆነ ጥቅም ለባለሙያ ወይም ለስራው ፈጣሪ መክፈል አለበት ነው እና ያ ገንዘብ ነው ሮያልቲ የሚባለው እሱ እንዴት ይሰብሰብ በሚለው ላይ ነው አንድ ማህበር ይሁን ሁለት ይሁን በሚል ስንጨቃጨቅ ከረም ነው እኔው ያውረግባል ጭቅጭቁ ብዙም የለም ከዚህ በኋላ መልክ ያዘ ሊሄድ ይችል ይሆናል ብዬ አስባለሁ ሲኞሪና ዘመናዊ የምንለው አይነት አጫውተና ስልተመታለው ጊዜው የሚጠይቀው አይነት ወይ ደግሞ በጊዜው አሁን እዚህ ዘመን ላይ ጆሮአችን ላይ ከሚደርሱ አጫውቶች መካከል አንዱ ነው እንደ አይነት ፈጠን ያሉ ስልተመቶች ማለት ነው ጊዜው ገፍቶ እንደ አይነት አጫውተን ወንድታዜ ማድርጎ ነው እንዴት ተሰራ እሱ ሊሰራ የቻለው እኔ ድሮም ቢሆን ፈጣን ዘፈኖች አሉኝ ቀዳሚ አይነት ነበር ሲሲ የሚለው ራሱ ላቲን ተቻለው ነው ኦሮምኛው ራሱ እንደዚህ አይነት ዘፈኖች ወዳለሁ በፊት ክለብ ላይ ላጫውቱ የሚችሉ ደማቅ ሞቅ ያሉ ዘፈኖች ድሮም ወዳለሁ ረጋ ያሉትንም እንደምወደው ሁሉ ማለት ነው ይሄንን እንግዲህ ዳያቶኒክ ስኬል ውስጥ የተዘፈነ ዘፈን ነው ለምንድን ነው የፈለኩት አንድ በአዘፋፈኔ ውስጥ እንዲህ ያሉ ዘፈኖችንም መዝፈን እምችል ስለሆነ ሁልጊዜ ሳልሰራው ለምን ይቀራል ትውልዱንም ላገኝ ከሚል ከሆነ ብዬ ነው አይደለም በእርግጥም ትውልዱን የትውልዱን ፍላጎት ሚት ሊያደርግ ይችላል ፕላኑ ግን እሱ ሳይሆን አዘፋፈኔ በየትኛውም ስኬል ውስጥ መዝፈን እምችል ስለሆነ እንደ ቫራይቲ ሊገባ ይገባዋል ብዬ ችግር የለበትም ነው እሱን ለማሳየት የተሰራ ዘፈን ነው ግጥሙን እኔና ቢሊ መኮንን ነው የጻፍ ነው ዜማውን ነው የሰራው ዲጄ ፓዮስ የሚባል ደግሞ አንድ ዌስት አፍሪካዊ አለ ፊቸሪንግ የሰራው ደግሞ እሱ ነው ጥሩ ዘፈን ነው ሚካኤል ኃይሉን ያቀናበራ ቆንጆ ዘፈን ነች ወደናታል ቪዲዮ ሲሆን ደግሞ ሞር ህዝብ ያውቀዋል ይወደዋል ብዬ አስባለሁ ለሰነበት ወድጄሽን ጋብዘን እንሰናበታለን በጣም ቆንጆ የግጥም ሐሳብ ከጥሩ ዜማ ከነብር ጋር የተሰራ ዜማ ነው እሱ ይወዳል መጨረሻ ላይ ሰው መሆናን ያውቃል ሚያሳዝን አፍቃሪ ነው ስለዚህ ሙዚቃ እናውራና ጋብዘን እንሰናበታለን በጣም ጥሩ ያቀናበረው እንግዲህ መሐመድ ኑር ሁሴን ነው እሱንም ለኔ በጣም ጥሩ እንመለው ዜማ ነው እንዳልከው ግጥሙ ኮንቴንቱ በደንብ ተረድተዋል አስቡ ያጣ ሰው ነው እዛ ውስጥ ያለው ጥሩ ተዘፍኗል ብዬ አስባለሁ ቪዲዮም አለው የሰዋሰው መተግበሪያ ላይ አሉ ሁለቱም ዘፈኖች ቆንጆ ዘፈን ነው እንደዚህ አይነት ስለዎች ችካ ድሮም ስለምወድ አንድ እስቲ ለሞክር ብዬ የሰራሁት ነው አይ ቲንክ ተሳክቶልናል በጣም ጥሩ ስራ ነው ወድጄሽ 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 አልበም ተዘጋጅቷል ምንድነው ቀጣይ ሶስተኛው አልበምን ከሰማን ወደ 2 3 አመት ሞላ ሁለት ነው አሁን አራተኛ አልበም እንዴት ነው ዱብ ዱብ ይያልከ ነው አዎ አራተኛ አልበም እየተሰራ ነው ብዙ
የሚቆይ አይመስለኝም የሚከተለው አመት መጀመሪያ ላይ ወይስ ከግማሽ ባለው ሊወጣ ይችላል ብዬ አስባለሁ በጣም ጥሩ እንጋብዛለን ይሄንን ስራ ብዙ ጊዜ ስለ ራስ ስታውራል ሰማም ወይም ኛም ሰነፍ ሆነ ነው አላቀም ልጆች ትዳር ቤተሰብ አስተውቀል እስቲ አንተ ነህ ተከተላለ ሁለተኛው ልጅ ይዘፍናል የመጀመሪያው ልጅ ሙዚቃ ይወዳሉ የኔ ልጆች ጥሩ ናቸው ወንዶች ናቸው ሶስት ልጆች ናቸው ትልቁ ራፕ ማረግ ሞር ይመርጣል የኔ ልጅ ሚካኤል ዘበን ነው አዎ ሜቢ ግዲስት ወዴት እንደሚሄድ አናውቅም ሁለተኛው ሜሎዲም ከኔ ጋር ይጫወታል አሁን አብሮኝም ቤት ውስጥ ፕራክቲስ አረግ አብሮኝ ይዘፈነው አንዳንዴ እየቀረጽኩት ነው ቲዩብ ላይ እንግዲህ ቁጭ ቁጭ ሳረገው ምናልባት እናየው ይሆናል አብረን ጥሩ ነው እንግሊዝኛ ዘፈኖች ይዘፍናል የመጀመሪያው ሞር ፒያኖ ላይ እያተኮረ ያለ ይመስላል ወደ ፒያኖ ዝንባሌ እያሳየ ነው እኛም እያበረታታ ነው ነው ሶስተኛውም ከኔ ጋር ጩጨው ቁጭ ብሎ ይዘፍናል ኖቤል ይባላል ቁጭ ብሎ ከኔ ጋር ይዘፍናል ሳምፕልስ ቀዳ ይቀዳኛል 10 አመቱ ነው የሱ ታላቅ 14 አመቱ ነው ትልቁ ደግሞ አሁን በቀደም 18 አመት ሞላው አዎ ጎንሳዋል እኩል ሆነ ነው እኩል ይሆንና በጣም ጥሩ ነው ለሙዚቃ ያላቸው ነገር ቆንጆ ነው አግኝቻለሁ ስለዚህ መግፋት ሞር እየፈለጉ ሲሄዱ ደግሞ አበረታታለሁ ይላለው ጥሩ ናቸው እናታቸው ቆንጆ አድማጭ ነች በጣም አመሰግናለሁ ለነበረን ጊዜ እንግዲህ አልበሙ ደግሞ ሲወጣ እንደምንገናኝ ተስፋ አደርጋለሁ በጣም በጣም አመሰግናለሁ እኔም እጅግ አድርጌ አመሰግናለሁ መሰንበቻ ይቀጥላል የሀገር ልጆች ከቴዲ ዜማ በኋላ እንገናኛለን